ሰላም ጤና ይስጥልኝ። የቪዲዮ ባክግራውንድን እንዴት ሪሙቭ ማድረግ ወይም ማስወገድ ይቻላል የሚለውን እናያለን። የቪዲዮ ባክግራውንዱን ሪሙቭ ካደረግን በኋላ ደግሞ እኛ የምንፈልገውን የቪዲዮ ባክግራውንድ ሪፕሌስ ማድረግ ወይም መተካቱን አብረን እናያለን ማለት ነው። የቪዲዮ ባክግራውንድ ምንድነው እንግዲህ ከዚህ ከትዕይንቱ ከሚታየው ፊት ለፊት ከሚታየው ትዕይንት በስተጀርባ ያሉት ነገሮች ባክግራውንዶች ናቸው ማለት ነው፣ ከዋናው ትዕይንቱ በስተጀርባ ያሉትን። ስለዚህ ይህንኑ ሪሙቭ ማድረግና ሪሙቭ ካደረግን በኋላ ደግሞ ሪፕሌስ ማድረጉን እናያለን። መልካም ቆይታ ይሁንልን። ወደ www.unscreen.com ዌብሳይት ከመጣው በኋላ ከታች አፕሎድ ክሊፕ እና ሰርች ጂፍ የሚሉ በተኖች አሉ። ስለዚህ አሁን የቪዲዮ ባክግራውንድ ሪሙቭ ስለምናደርግ አፕሎድ ክሊፕ የምትለውን በተን ክሊክ አድርጋለሁ። ከዛም ሪሙቭ ማድረግ የፈለኩትን ቪዲዮ እመርጣለሁ ማለት ነው። ቪዲዮን ከመረጥኩ በኋላ አፕሎድ ያደርግልኛል። የጆ ባይደንን ስፒች ነው አፕሎድ የማደርገው። ከዛም ሪሙቭ ያደርገዋል ማለት ነው፣ ባክግራውንዱን ወይም ያስወግደዋል። አሁን ሪሙቭ እያደረገ ነው፣ ፕሮሰስ ላይ ነው። የቪዲዮ ባክግራውንዱን ሪሙቭ አድርገው ጨርሷል። ስለዚህ አሁን ይህን ቪዲዮ ለሁለት አይነት መጠቀም እንችላለን። አንደኛ ሪሙቭ የሆነውን ወይም ባክግራውንዱ የተወገደውን ቪዲዮ ዳውንሎድ አድርገን ለራሳችን ለምንፈልገው ዓላማ መጠቀም ሲሆን፣ ሁለተኛ ደግሞ የቪዲዮ ባክግራውንዱን ከዚሁ ላይ መቀየር፣ ከዚህ ሊስት የሆኑትን አማራጮች መጠቀም፣ እንዲሁም ደግሞ የራሳችንን ባክግራውንድ አፕሎድ ማድረግ ይቻላል ማለት ነው። ስለዚህ ከዚህ ጋር የተዘረዘሩ ነገሮች አሉ። አንደኛ ኦሪጂናል የሚል አለ። ኦሪጂናል የሚለው አፕሎድ ያደረኩት ቪዲዮውን ነው። ትራንስፓረንት የሚለው ደግሞ የተወገደውን ነው ማለት ነው፣ ባክግራውንዱ ሪሙቭ የሆነውን። እንዲሁም ደግሞ ቪዲዮ የሚል አለ። ከዚህ ላይ ደግሞ መተካት የፈለግነውን ባክግራውንድ ሊስት ያደርግልናል ማለት ነው። የራሳቸውን አንስክሪን ይዘውት የቀረቡ ከነዚህ መካከል የሚስማማን ካለ መምረጥ እንችላለን ማለት ነው። ከዛም ከለር አለ። ከለር ማድረግ ከፈለግን ደግሞ ከለር ውስጥ ገብተን የምንፈልገውን ከለር ባክግራውንድ ማድረግ ይቻላል። እንዲሁም ደግሞ ኢሜጅ አለ ማለት ነው። ከዚህ ላይም ደግሞ እነሱ ያስቀመጡልን ኢሜጆች አሉ። እንዲሁም ደግሞ የራሳችንን ኢሜጅ አፕሎድ አድርገን መጠቀም እንችላለን። ስለዚህ ወደ ቪዲዮ ልምጣና ለዚህ ቪዲዮ ባክግራውንድ ሊሆን የሚችል እመርጣለሁ። እነሱ ካስቀመጡት ሊስት የሆኑ ከታች የተዘረዘሩ አሉ። እንደምታዩት እጅግ በጣም ያማረ ባክግራውንድ ነው ያስቀመጡት። ሆኖም ግን የምንመርጠው ባክግራውንድ ከቪዲዮ ጋር ተመሳሳይነት ሊኖረው ይገባል ማለት ነው። ለምሳሌ አሁን እየተጠቀምኩት ያለው ባክግራውንድ ለሙዚቃ ቢሆን እጅግ በጣም የተመረጠ ነው። ለስፒች ወይም ለንግግር ግን እንዲህ አይነት ባክግራውንድ አይሄድም። ይህ ባክግራውንድ እጅግ በጣም ደስ ይላል፣ ፊልም ነው የሚመስለው። ሌሎችንም እንሞክራቸው። ይህኛው ባክግራውንድም እጅግ በጣም ደስ ይላል። ይህ ደግሞ ለነሱ ንግግሩ ራሱ ለነሱ ነው የሚመስለው፣ ከኋላ እየተዝናኑ ነው ያለው ማለት ነው። የሚያምሩ የተለያዩ የተዘረዘሩ ባክግራውንዶች አሉ። ስለዚህ የራሳችንን ቪዲዮ አፕሎድ አድርገን ባክግራውንዱን መቀየር እንችላለን ማለት ነው። እነዚህ አይነት ባክግራውንዶች ደግሞ ለሙዚቃ እጅግ በጣም ጥሩ ናቸው ማለት ነው። ካውንት ዳውንም አለ፣ ወይም ከ10 ወደ 1 ወደ ታች ይቆጥራል። በስተጀርባ እንደምናየው ካውንት እያደረገ ነው። የቪዲዮ እና ባክግራውንዱ መመሳሰል አለበት አለ መልእክቱ አብሮ አይሄድልንም ማለት ነው። እንደዚህ ስፒች ከሆነ ረጋ ያለ ባክግራውንድ ነው ሊሆን የሚገባው። እንደ ሙዚቃ ወይም እንደ ፊልም አይነት ባክግራውንድ እንትን የበዛበት ትዕይንት የበዛበት መሆን የለበትም። ይህ ለምሳሌ አሁን ከዚህ ንግግር ጋር ይሄ ባክግራውንድ አብሮ አይሄድም። ይሄኛው የተሻለ ይመስለኛል። አደባባይ ላይ ንግግር እያደረገ ነው የሚመስለው፣ እንቅስቃሴ እንዳለ ሆኖ ይሄ እንዳለ ሆኖ ወደ ቀጣዩ ደግሞ በመንሄድበት ጊዜ
ከለር ብቻ ማድረግ ከፈለግን ባክግራውንዱን የምንፈልገውን ከለር ውስጥ ገብተን መምረጥ ነው። ይሄ ደስ የሚል ባክግራውንድ ነው። የራሳችንን የከለር ምርጫ ማስቀመጥ እንችላለን ማለት ነው። እንዲሁም ደግሞ ከዚሁ ላይ ኢሜጅ ውስጥ እንግባና የተለያዩ ኢሜጆችን ማድረግ እንችላለን። ባክግራውንድ ከቪዲዮ ጋር ይሄድልናል የምንለው ባክግራውንድ መምረጥ አለብን። ይሄኛው የተሻለ ባክግራውንድ ይመስለኛል። ከዛ ልመለስና ደግሞ የፈለግነውን ኢሜጅ ባክግራውንድ ማድረግ ከፈለግን አፕሎድ ማድረግ ይቻላል ማለት ነው። ከዚህ ላይ ሴሌክት ኢሜጅ እንልና አንድ ኢሜጅ እንመርጣለን፣ ባክግራውንድ የሚሆን ኢሜጅ። ለምሳሌ ይሄኛውን ባክግራውንድ ማድረግ ይቻላል ማለት ነው። ከዛ ላይ ደግሞ ቪዲዮ ላይ የምንፈልገውን ቪዲዮ ባክግራውንድ ማድረግ ከፈለግን ከዚሁ ላይ ቪዲዮ ከመጣው በኋላ ሴሌክት ላለው ከዛም ለምሳሌ አሁን አዲስ አበባ ልምረጥለት። እንደምታዩት ያማረ ባክግራውንድ ነው ማለት ነው። አዲስ አበባ ላይ ንግግር እያደረገ ነው የሚመስለው። ይህን ካደረግን በኋላ ዳውንሎድ ማድረግ ከፈለግን በቀኝ በኩል እዚህ ጋር ዳውንሎድ የምትላለች እሷን ክሊክ እናደርጋለን ማለት ነው። ባክግራውንዱን እንደያዘ ቪዲዮአችን ዳውንሎድ እናደርገዋለን። ፕሮሰስ እያደረገ ነው። አሁን ጆ ባይደን አዲስ አበባ ላይ ነው ባክግራውንድ እንትናቸው ንግግር እያደረጉ ያሉት። ጥሩ የተጣጣመም ይመስለኛል። ደስ የሚል እይታ አለው። ስለዚህ ዳውንሎድ ላድርገው። ጂፍ ፋይል ነው ዳውንሎድ ያደረገልኝ። ከዚህ ጋር እቺን ክሊክ እናደርጋለን። ጂፍ አኒሜሽን የሚል አለ፣ አኒሜት ፔንጅ አለ። ስለዚህ ይሄን የመረጥኩት ማለት ነው ጂፍ ፋይሉን። አሁን ከዚህ ጋር መጥቼ በማይበት ጊዜ ሪዛልቱን ያሳየኛል ማለት ነው። ይህን ይመስላል ወዳጆቼ። ቪዲዮን ከወደዳችሁት ላይክ አድርጉ። ሐሳብ አስተያየት፣ ጥያቄ ካለ ደግሞ ኮሜንት ላይ ጻፉልኝ። ስለ ቴክኖሎጂ አሰራር፣ ስለ ቴክኖሎጂ አጠቃቀም እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። ጤና ይስጥልኝ።